አምስት ደቂቃዎች ብቻ ነው የሚቀሩት ከወርቅ ሜዳሊያው። ታምራት ቶላ እየመራ ነው የሚገኘው። ቀሪዎቹ 5 ደቂቃዎች ምን ሊያሳዩን ይችላሉ የሚጠበቅ ነው የሚሆነው። በዚህ ውድድር ሁለተኛውን ምርጥ ሰዓት በመያዝ ነው ታምራት ቶላ ወደ ውድድሩ የመጣው። 2 ሰዓት ከ04 ደቂቃ ነበር የገባበት ሰዓት። ከዚህ ቀደም በኦሎምፒክ የብር ሜዳሊያን ማሸነፍ ችሏል ለኢትዮጵያ። አሁን ደግሞ የወርቅ ሜዳሊያ ለማሸነፍ ወደፊት እየገሰገሰ ይገኛል። አስቀድሞ ደግሞ በዓለም አትሌቲክስ ሻምፒዮና የነሐስ ሜዳሊያ ማሳካት ችሏል። ምናልባትም አሁን ላይ እንግዲህ በነሐስ ሜዳሊያና በብር ሜዳሊያ በኦሎምፒክና በዓለም አትሌቲክስ ሻምፒዮና ካሳካ በኋላ የወርቅ ሜዳሊያ ለማግኘት ከፊት ለፊት ይገኛል። ታምራት ቶላ ቀደም ብዬ ስገልጽላችሁ እንደነበረው ከ1 ሰዓት ከ40 ደቂቃ የሩጫ ጊዜያቶች በኋላ የሮጠበት መንገድ እጅግ በጣም አስገራሚ የሚባል ነው። 41 ኪሎ ሜትሮችን ሮጧል። 2 ሰዓት ከ02 ደቂቃ ላይ እንገኛለን። አሁን እየሮጠበት የሚገኝበት ፔስ ምናልባትም ጥሩ ውጤት ሊያስመዘግብበት የሚችል በሰዓት ረገድ ሊያስመዘግብ የሚችልበት ይመስላል። 2 ሰዓት ከ05 ወይም ደግሞ እስከ 2 ሰዓት ከ06 ድረስ ሊገባ የሚችልበት እድል እንዳለው እየተነሳ ነው የሚገኘው። ታምራት ቶላ ምናልባትም በዚህ ውድድር አስቀድሜ ሁለተኛውን ምርጥ ሰዓት ይዞ ነው ወደ ውድድሩ የመጣው የሚል ነገር አንስቻለሁ። በዚህ ውድድር ላይ ከ33 ሀገራት የተወጣጡ 63 አትሌቶች ተሳትፈውበታል ወይም ደግሞ እየተሳተፉበት ይገኛሉ። እንግዲህ በዚህ ውድድር 4 የማራቶን ሯጮችን ነው እንግዲህ እያሳተፈን የምንገኘው። ግን ደግሞ የጠበቅነው ሌሊሳ ዴሳ ወደ ኋላ ቢቀርም ታምራት ቶላና ሞስነት ገረሙ አሁንም ከአሸናፊዎቹ ተርታ ላይ የሚገኙ አትሌቶች ሆነው እየተመለከትናቸው ነው የምንገኘው። ሞስነት ገረመው በ2021 ለንደን ማራቶን ላይ 3ኛ ወጥቷል። 2022 ሴኡል ማራቶን ላይ አሸናፊ መሆን ችሏል። በዚህ ውድድር ሌላኛው ተሳታፊ ሆኖ ሰይፉ ቱራ 2021 ላይ ቺካጎ ላይ አሸናፊ ሆኗል። በ2022 ፓሪስ ማራቶን ላይ ደግሞ 2ኛ ሆኖ ነው ውድድሩን መጨረስ የቻለው። ታምራት ቶላ በበኩሉ በ2021 አምስተርዳም ላይ ማራቶኑን ማሸነፍ ችሏል። በ2022 ቶኪዮ ላይ በተደረገ ውድድር 3ኛ ወጥቶ ማሸነፍ ችሏል። ሌሊሳ ዴሳ እንደሚታወቀው ከአሸናፊዎች ተርታ ሁልጊዜም የማይጠፋ ተወዳዳሪ እንደሆነ ይታወቃል። ለሀገራችንም ሜዳሊያ ማምጣት የቻለባቸው ሞመንቶች አሉት። አሁንም ውድድሩ እንደቀጠለ ነው የሚገኘው። 2 ሰዓት ከ03 ደቂቃ ላይ እንገኛለን። የኢትዮጵያ ብሔራዊ ቡድን እንግዲህ ልዑክ ቡድን ሁለተኛውን የወርቅ ሜዳሊያ በሁለተኛ የፍጻሜ ውድድሩ ሊያገኝ የተቃረበ ይመስላል። አሁን እየሮጠበት ያለው ፔስ ታምራት ቶላ ውድድሩን ምናልባትም 2 ሰዓት ከ05 ከ54 የሚጨርስበት ፔስ ላይ እንዳለ ማሳያ እንደሆነ በምስል ስክሪናችን ላይ እየተመለከተን እንገኛለን። ታምራት ቶላ ከፊት ይገኛል። በዚህ ውድድር ላይ ሌሎች ተጠባቂ ተወዳዳሪዎች ነበሩ ማለት ይቻላል። በተለይ ደግሞ ኬንያዊው ጄፍሬ ኮምጎሮር በዚህ ውድድር ላይ ሌላኛው ተጠባቂው ተወዳዳሪ ነበር። በፐርሰናል ቤስቱን ከተመለከትን ወይም ደግሞ ምርጥ ሰዓቱን ከተመለከትን የውድድሩ 3ኛውን ምርጥ ሰዓት ይዞ ነው ወደ ውድድሩ ይዞ የመጣው ማለት ይቻላል። ከዚህ ቀደም በዓለም አትሌቲክስ ሻምፒዮና የብር ሜዳሊያ ማሳካት ችሏል። በክሮስ ካንትሪዎች እንዲሁም ደግሞ በግማሽ ማራቶኖች የተለያዩ ውድድሮችን በማሸነፍ ይታወቃል ጂኦፍሬ ካምወሮር። ግን በዚህ ውድድር ላይ የተሳካለት አይመስልም። አሁን በምስል ስክሪናችን ላይ እንደምንመለከተው 2ኛ ደረጃ ላይ የሚገኘው በሽር አብዲ ነበር። ነገር ግን ሞስነት ገረመው በተለየ ኤነርጂ ጥሎት እየወጣ ነው የሚገኘው። የብር ሜዳሊያውም ወደኛ ሊመጣ እንደሚችል ሌላ ማሳያ ነው። ሞስነት ገረመው ጥሎት እየወጣ ይገኛል። በሽር አብዲ ብስጭቱን በተደጋጋሚ ሞመንቶች ላይ ሲያሳይ እየተመለከት ነው ነበረ። 2 ሰዓት ከ05:09 ላይ እንገኛለን። ታምራት ቶላ ወርቅ ሜዳሊያውን ወደ ኢትዮጵያ ማስገባቱን እያረጋገጥን ነው የምንገኘው። ምናልባት አዲስ ተአምር ካልተፈጠረ በቀር ኢትዮጵያ ልዑክ ቡድን የወርቅና የብር ሜዳሊያን ማሳካት የሚችልበት ነገር ከፊቱ ይገኛል። ታምራት ቶላ ውድድሩን ሊያጠናቅቅ ከጫፍ ደርሷል። 2 ሰዓት ከ05:26 ላይ ነው የምንገኘው። ይህ ሜዳሊያ ለሀገራችን በ3ኛ ቀን የውድድር እለቱ ኦሬገን ላይ የወርቅ ሜዳሊያ የተገኘበት ሆኖ ተመዝግቧል ማለት ነው። ታምራት ቶላ ሁለተኛውን የወርቅ ሜዳሊያ ለኢትዮጵያ ማስገኘት ችሏል ማለት ነው። አሁን የድል ሙዚቃ ከጎን ለጎን የምናስቀጥል ይሆናል ማለት ነው። ሁለተኛ ደረጃ ላይም ሞስነት ገረመው ተከትሎ እየመጣ ይገኛል። በሽር አብዲ ከበስተጀርባ ይገኛል። ለቤልጅየም ነው የሚወዳደረው። በትውልድ ኢትዮጵያዊ እንደሆነ ይታወቃል። ሞስነት ገረመው ተከትሎ እንግዲህ ሁለተኛው ነው ለማጠናቀቅ ከፊት እየመራ ይገኛል። ታምራት ቶላ ወርቅ ሜዳሊያውን አስገኝቷል። ሞስነት ገረመው እየተከተለ ነው የሚገኘው። ሁለተኛውን ሜዳሊያ ልናገኝ ተቃርበናል። ሞስነት ገረመው ቀደም ብዬ እንደገለጽኩላችሁ በዚህ በ2021ና በ2022 በተለያዩ ውድድሮች አሸናፊ መሆን የቻለበትን እድል አስመዝግቧል። በሴኡል ውድድር እንግዲህ
ባለድል እንደሆነ የገለጽኩላችሁ ነበር። በሽር አብዲን አስከትሎ ሁለተኛ ደረጃን ይዞ ለመጨረስ ሞሰነት ጋርሞ ተቃርቧል። ካለፉት የዓለም አትሌቲክስ ሻምፒዮና ውድድሮቻችን የተሻለ ውጤትን እናስመዘገብበት ውድድር ስለመሆኑ ያለፉት ሁለት ቀናት ውጤቶቻችን ተቋሚ ናቸው። ሞሰነት ጋርሞ እንግዲህ የመከላከያ ሰራዊታችንን በሰላምታ መልክ ያሳየ ነው እንግዲህ የገባ የሚገኘው ሁለተኛ ሆኖ ጨርሷል። ስለዚህ የወርቅ ሜዳሊያና የብር ሜዳሊያ ወደ ኢትዮጵያ ሆኗል ማለት ነው። ሶስተኛ ላይ ሆኖ የጨረሰው በትውልድ ኢትዮጵያዊ በዜግነት ግን ቤልጅየም ወክሎ የተወዳደረው በሽር አብዲ ነው። ከዚህም በስተጨማሪ አራተኛ ደረጃን ይዞ ለማጠናቀቅ ካናዳዊው ሌቪንስ ይገኛል። ኢትዮጵያ ግን በሁለተኛ ቀን የውድድር ውሏ ከማጣሪያ ውጪ በሆኑ ውድድሮች ሁለተኛ ሜዳሊያዋን አስገኝታለች። በወርቅ ሜዳሊያዎች ታምራት ቶላ እንዲሁም ደግሞ ለተሰንበት ግዳይ ወርቅ ሜዳሊያውን ማሳካት ችሏል። ዛሬ ደግሞ ሞሰነት ጋርሞ ሌላ የብር ሜዳሊያ ማሳካት የቻለበትን ውድድር ማሳለፍ ችለናል። እንኳን ደስ ያላችሁ፣ እንኳን አብሮ ደስ ያለን ለማለት እንወዳለን። ሙዚቃ አድምጠን እንመለስ። እንመለስበታለን። በዓለም አትሌቲክስ ሻምፒዮና ኦሬገን ላይ ተደረገው ባለው ውድድር ሁለተኛውን የወርቅ ሜዳሊያ በታምራት ቶላ አማካኝነት ማስመዝገብ ችለናል። ሞሰነት ጋርሞ የብር ሜዳሊያ በማግኘት ሁለተኛ ሆኖ ውድድሩን አጠናቋል። በዚህም መሰረት በሁለት የፍጻሜ ውድድሮች በተሳተፈንባቸው ሁለት የወርቅ ሜዳሊያዎችና አንድ የብር ሜዳሊያ ማሳካት ችለናል። ምሽት አምስት ሰዓት ላይ የሚጠበቅ ሌላ ውድድር አለ። እንደ በሪሁ አረጋዊ እንዲሁም ደግሞ ሰለሞን ባረጋ ያሉ ተወዳዳሪዎች የሚሳተፉበት ሌላ የሜዳሊያ ሰንጠረዥ ውስጥ እንገባበታለን ተብሎ የሚጠበቅ ውድድር ነው። እሱም ውድድር ከወዲሁ የሚጠበቅ ነው የሚሆነው። ግን ደግሞ በአትሌቶቻችን በኩል ያለው ተነሳሽነት እጅግ በጣም የተለየ ድባብ እንዳለው የተመለከትን ነው። የወርቅ ሜዳሊያዎችን በተከታታይ ሁለት ቀን ማስመዝገብ ችለናል። ብር ሜዳሊያም ጨምረን ማሳካት ችለናል። አሁንም እንኳን ደስ ያላችሁ ለማለት እንወዳለን።